እሺ ጉባኤ ዘርጉ እስቲ ወደ ፊት እጆቻችሁን ሁላችሁ ዘርጉ እስቲ የገረመኝ ሊንገራችሁ እዚህ ኮላ በኩል ልጅ ያጠው ሰዎችም አለው ልጅ የሚፈልጉ አለው ልጆችም አሉ ልጅ የሚፈልጉም አለው ዛሬ እንዲህ የመጸለይ ፈልጋለሁ በዛሬ ቀን ልጅ ያላችሁ ቆሟል ትላንትና እዚህ ቦታ ላይ አንድ ሶስት መስከረ እንዲህ ብሎኛል ለ20 ዓመት ልጅ አልነበረኝ ብሎ ነግረን እዚህ ኮላ በኩል ያሉ ሰዎች ያመኑ ብቻ አይደለም ተስፋ ቆርጦ ያሉ ሰዎችም አሉ ኦሶ ከዚህ በኋላማ ልጅ ከየት ይመጣል ምሉ ሰዎችም አሉ እኔ ዛሬ ቃል አውጣለሁ ዛሬ ብቻችሁ ቆማችኋል ቀጣይ ዓመት ልጅ ይዛችሁ ትቆማላችሁ ለቤተሰቦቻችሁ ልጅ ይሆናል ለወንድሞቻችሁ ልጅ ይሆናል ከዚህ በኋላ እንደዚህ ባዶነት መካንነት ቤታችሁ ላይ አይሆንም ደግሞ ያለ እድሜ ሞትና ሀዘን አይሆንም በኢየሱስም አይሆንም ሃሌሉያ እስቲ ከእናንተ ውስጥ ከልጆች መካከል ማለት ነው ዘርጉና ሲአንድ በኢየሱስም ህይወታችሁ ይባረክ ብርሲ ጨለማ ያገኛችሁ ብርሲ ደስታችሁ ሙሉ ይሁን ብርሲ ያውላችሁ በእናንተ ምክንያት የእናንተ ቤተሰብ ሁሉ ይባረካል ወንድሞቻችሁ ይባረካሉ የአባቶቻችሁ ህይወት ይባረካል እግዚአብሔር ደግሞ እናንተ ያው እስቲ እንዲያርጉ እስቲ እጆቻችሁ እንዲያርጉ እስቲ አርጉ እንደዚህ ከዛሬ ጀምሮ ልዩ ማስተዋል ልዩ እውቀት ልዩ ጥበብ ጌታን መፍራት ትልቅ ጸጋ ይሰጣችኋል ከእናንተ ጉዝ ነቢይ አለ ዘማሪ አለ የሀገር መሪ የሚሆን አለ ከተማ በእናንተ ያርፋል በኢየሱስም ሆኖላችኋል በጌታ በኢየሱስም ጌታ አምላካችን ሆይ ስለዚህ ሰዓት ጠብቀህ ስላሳለፍከን እናመሰግናለን። አሁን ይህን ጉባኤ በመንፈስ ሙላው። አንዳችም ነገር እዚህ ላይ እንዳይሆን በኢየሱስም ክፋት ፍራቻ የተወገደ ይሁን በጌታ ኢየሱስ ክርስቶስ ስም አሜን። እግዚአብሔር አባቴና አምላኬ አመሰግናለሁ። አባቴና አምላኬ ይሄን ጉባኤ በክርስቶስ በኢየሱስ ደም ሸፈንኩት። ጌቲኛ ማቅጣጫ የሚወረወር ቀስት ጉባኤን የሚከታተል በጌታ በኢየሱስ ክርስቶስ ስም በህልም መጥቶ የሚያስፈራራ ጌቲኛ ማቅጣጫ የሚወረወር ቀስት ይሰበር በጌታ በኢየሱስ ስም ይሰበር። ጉባኤን በክርስቶስ በኢየሱስ ደም ሸፈንኩት በኢየሱስ ክርስቶስ ስም አሜን። እግዚአብሔር አምላኬ ስለዚህ ሰዓትና ስለዚህ ጊዜ ስላደረስከን እናመሰግናለን። እግዚአብሔር አምላኬ ቀሪ ሰዓቱን ሁሉ ተረከብ በኢየሱስም። ዛሬ በሽተኞች ካሉ በኢየሱስ ክርስቶስም ይፈወሱ። በየትኛው ማቅጣጫ በአራቱ ማቅጣጫ በሰባቱ ማጉራት ሊሰራ ያለ የክፉ አሰራር በኢየሱስ ክርስቶስም ከምድራችን ከኢትዮጵያ በኢየሱስም ይነሳ በኢየሱስ ክርስቶስም። ምድራችን ኢትዮጵያ በደም ትሸፈን። እግዚአብሔር አምላኬ መጽሐፍ ቅዱስ ላይ እንዲህ ይላል ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ይላል። እግዚአብሔር አምላኬ ዛሬም እኛ ለናመሰግን መተናልና እግዚአብሔር አምላኬ ስም ለዘላለም ይትባረክ በኢየሱስ ክርስቶስም። ከካንሰር በሽታ ከተለያዩ ከኤችአይቪ ከማይቆጠሩ በሽታ በኢየሱስ ክርስቶስም የተያዙ ዛሬ አቅመ ደካሞች ካሉ በኢየሱስ ክርስቶስም ይፈወሱ በኢየሱስ ክርስቶስም ይፈወሱ። ልጅ ያጡ ቢኖሩ እንደኛ የሚመኙት ካሉ በኢየሱስ ክርስቶስም ዛሬ የዛሬ አመት ወይ በኢየሱስ ክርስቶስም ልጅ ይሰጣቸው በኢየሱስ ክርስቶስም ልጅ ይሰጣቸው በኢየሱስ ክርስቶስም ልጅ ይሰጣቸው። እግዚአብሔር አምላኬ አፖስትልን ባርከው አንተ በደም ሸፍነው የትኛውም የክፉ ቀስት አያገኘው በኢየሱስ ክርስቶስም። እሱ ሊነካ የመጣ በኢየሱስ ክርስቶስም ይወጋ በኢየሱስ ክርስቶስም ይወጋ። እግዚአብሔር አምላኬ ልጆቹን ባርካቸው ትዳሩን ባርከው አገልግሎቱን ባርከው ጸጋ ይጨመርለት በኢየሱስ ክርስቶስም። 7 ጥፍ ጸጋ ይጨመርለት በኢየሱስ ክርስቶስም። አልቀናም በኢየሱስም ይጨመርለት በኢየሱስ ክርስቶስም ይጨመርለት። እዚህ ያሉ መንፈሳዊ ልጆቹ ይባረኩ ዘማሪዎች ይባረኩ የተለያየ ቅባት ይሰጣቸው በኢየሱስ ክርስቶስም። እግዚአብሔር ሆይ ጥፋታችን ሁሉንም ይቅር በለን። ጥፋት ያላቸውን ሁሉ በጣም ይቅር በላቸው። ልጅ የሌላቸውን አንተ ስጣቸው።
የሁሉንም ጥፋት ይቅር በላቸው አንተ ለኛ ብለ መስቀል ላይ ተተክለሃልና እስራኤልን ባርከው ለብዙ ቦታ እሱ እንዲሰራ አቅም እንዲኖረው አድርግልን አንተ ለኛ መተልንናል በዚህ ምድር በጌታ በኢየሱስ ስም አሜን አባት እግዚአብሔር ስለዚህ ሰዓት ስላደረስከና መሰገናለን በክርስቶስ ኢየሱስ ስም ይጉባይ በደም በክርስቶስ ኢየሱስ ስም የተሸፈነው አባት እግዚአብሔር ነብይ እስራኤልን ባርክልን ለኛ ለኢትዮጵያ ምድር ሰጥተናልና እናመሰግናለን ያጋንንት ስራ ሁሉ የፈረሰ ይሁን ሐሳቡ የተበታተነ ይሁን እኛን አምራችን ክፈትልን ልጅ ያጡት ልጅ ይሰጣቸው ኃጢያታችን ሁሉ በክርስቶስ ኢየሱስ ስም የተሸፈነው ይሁን የተመሰሰ ይሁን አባት እግዚአብሔር ዘዚህ ሰዓት ስለሰጠን እናመሰግናለን አሜን ለአባቴ ለእስራኤል ላንሰ አንድ መልእክት አለኝ ያየውለት አንድ ቀለተ አንድ እናቴና እኔ በማታ ላይ እየጸለይን ያለ አንድ መልእክት አየውለት እግዚአብሔር ነግሮኝ ዓለምን ከጫፍ እስከ ጫፍ አውርሷል ብሎኝ ነው Hallelujah! ከኋላ የሚነሱ ትልልቅ ነቢያት ይነሳሉ ብሎኛል። እስቲ ክብር ስጡት ለጌታ። ኢየሱስ ያድናል። ለምንድን ነው ያለቀሽው? ደስ ስላለኝ። ደስ ብሎሽ ነው ያለቀሽው? አፖስትልን በጣም ተወጃለሽ። ጌታ ኢየሱስ ዘላለምሽን ይባርከው። ተባረኪ። ማስተላልፈው መልክ ሁሌም ቢሆን ሐዋርያው እስራኤልን ዳንሳ መጥቀውም ዘው በዚህ ጋር መጣችሁ የሚደረገው ነገር እዛ ሄዳችሁ በዩቲዩብ የምለቁት ነገር እዛ ሄዳችሁ መጀመሪያ ዋናው ነገር አይታችሁ እዛ ብትለቁ ይሻላችሁ መጀመሪያ በሁሉም ነገር ሰውን ሳታውቋት እንትን አትበሉ አጥፍቷል አትበሉ እሱ የተቀባ ነው እግዚአብሔር ይቀባው ነው ኃያል ነብይ ነው ኃያል ነብይ ደሞ ስለሆነ ሀገራችንን ሊያስተዳድር የሚችል ሰው እሱ ኃያል ነብይ ነው በቃ ሁሌ እሱ ሀገሩን ይወርሳል የግጥም ይርስ ወንጌል ወንጀል ሆኖ ቃሉን ስናስተብር በእንዳትቆም ያሉ ትንቢት ስንናገር ጌታ ይችላል ያሉ ትንቢቱ ሲፈጸም አክቲቪስቶች መጡ በቤቴ ነበሩ ቃሉን የተማሩ ኢየሱስ ይችላል ብሎ የሰበጉ ወንጌል ወንጀል ሆኖ ምን ተደረገልሽ በኢየሱስ በኩል መጣ ምንሽ ተፈወሰ ሳገኘሽ በማን በኩል ሆኖ በሱ እያሉ በተራ የወንጌል አክቲቪስት ጥያቄ ቀጠሉ በምንስ ተፈወሽ በቃል ነው በዘይት ስንት ብር ገዛሽ በአዲስ ኪዳን አለ ወይስ በብሉይ ነው እንዲህም አለ እንዴ በሉ ስብሰባ ነው ስንት ቸርች ተከለ ስንት ነብስ ዳነ የኛ አንዱም ሳይቆም ብዙ ቸርች ተከለ በሉ አክቲቪስቶች አንተ ፌስቡክ ነህ አንተ ቴሌግራም አንተ ፖስተር ለጥፍ አንተ ጉባኤ ግቡ ቶሎ እያለ ሲበት ወንጌል ስርጭት ነው እያልኩኝ ስደሰ ወንጌል ወንጀል ሆኖ አገኘሁት ይሆነ እግዚአብሔር በወደደው መልኩ ይስራ መንፈስን አታጥፍ ኢየሱስ ለዘላለም ጌታ ነው የሰማ ሰው ካለ ከዚህ በላይ ክብር ይሰጣል ለጌታ ሃሌሉያ ሊባርካችሁ አይደለጆቻችሁ ከፈሩሲ ያውላችሁ በእናንተ ውስጥ አንዳንድ ሰዎች አባቶቻችሁ ወይ በጌታ አይደለም ወይ በሰማይ አይደለም እኔ በእናንተ ላይ ጸልያለሁ በእናንተ ምክንያት አባቶቻችሁ ሁሉ ወደ ጌታ ይመጣሉ በሰብ ትወርሳላችሁ አጎት አያት አክስት ሁሉ ትወርሳላችሁ እየበዛችሁ ትበዛላችሁ በጌታ በኢየሱስ ስም ፈጽሞ ተባረካችኋል እንደሞ ከታይ ሳምንት ለሁላችሁ ማነው እጅችኝ እጸልላችኋለሁ ባህል ትሄዳላችሁ በጊዜ ትገባላችሁ እዚህ ጠዋት ትመጣላችሁ እኔ አገለግላችኋለሁ ፈጽሞ ተባርካችኋል ተከናወኑ በጌታ በኢየሱስ ስም